እዚህ ቪዲዮ ላይ ይዤላችሁ የቀረብኩት ኤነርጂ ኤንድ ፓወር ኢን አን ኤሌክትሪካል ሰርኩዊት ሚል ይሆናል ማለት ነው። ያ ማለት በኤሌክትሪክ ዑደት ውስጥ ያለ ጉልበትና አቅም ምን ይመስላል። ስለዚህ እንደሚታወቀው የኤሌክትሪክ ኢነርጂ የተለያዩ ነገሮችን ስራ ሲሰራ ይታወቃል ማለት ነው። ስለዚህ ይሄ ኤሌክትሪካል ኢነርጂ ያለን የምንጠራው ወይም ደግሞ የኤሌክትሪክ ጉልበት ምን ምን አይነት ስራዎችን ይሰራል የሚለውን ተወሰኑ እና ያለን እዚህ ጋር Many electrical appliances are used in our homes to convert electrical energy into other forms of energy. ያ ማለት ምንድነው? አብዛኞቹ እኛ በቤታችን ውስጥ የምንጠቀምባቸው የኤሌክትሮኒክስ መሳሪያዎች ምን ያደርጋሉ ማለት ነው? የኤሌክትሪክን ጉልበት ወደ ሌላ አይነት ጉልበት ይጠቀማሉ ይለናል። ለምሳሌ አሁን አምፖልን ብንወስድ እንግዲህ አምፖል ኤሌክትሪክ ይጠቀማል። ኤሌክትሪክን የኤሌክትሪክ ጉልበትን ወደ ምንድነው የሚቀይረው ማለት ነው? የአምፖል አላማው ምንድነው? ብርሃን መስጠት ነው አይደል? ስለዚህ የኤሌክትሪክን ጉልበት ወደ ምን ይወስዳል ማለት ነው? ወደ ብርሃን ይቀይሯል ማለት ነው። ስለዚህ የኤሌክትሪክ ጉልበትን ወደ ብርሃን ጉልበት ቀይሮ ለኛ ብርሃን ያሳየናል ማለት ነው። ከዛ በተጨማሪ ደግሞ እንግዲህ እዚህ ጋር እንደምታዩት ስልክ አለ። እንግዲህ ስልክ ለምን ሊጠቅመን ይችላል? አሁን ስልክን በደንብ ካያችሁት እንግዲህ የኤሌክትሪክ ጉልበትን ይወስዳል ማለት በባትሪው አማካኝነት ማለት ነው። ባትሪውን ቻርጅ አረጋግጣላችሁ ከዛ በኋላ ስልክ ምን ምን ነገሮችን ያወጣል? አንደኛው ሙዚቃ ሊያጫውት ይችላል አይደለ? ወይም የተለያየ ድምጽ ያወጣል አይደለ? ስልክ ታወሩበታላችሁ። ስለዚህ ድምጽ ያወጣል ማለት ወደ ድምጽ ጉልበት ይቀይራል። አንድ ሌላኛውስ እንድታዩት ያደርጋችኋል እኮ አይደለ? እዚህ ጋር ስለዚህ ብርሃን አለው ማለት ነው። እዚህ ጋር የምታዩትን ነገር ስለዚህ ወደ ብርሃን ጉልበትም የሚቀይር ነገር አለው ማለት ነው። ከዚህም በተጨማሪ ደግሞ ሌሎች ካሜራ ምናምን ውስጥ ላይ ያሉ ካሜራዎች ደግሞ በትክክል እንዲሰሩ ሲፈለግ ደግሞ እነሱን ለማንቀሳቀስ ደግሞ የሚሆን የተለያዩ ነገሮችን ይፈጥራል ማለት ነው። ስለዚህ የእንቅስቃሴ ጉልበቱን ሊፈጥር ይችላል ማለት ነው። ስለዚህ ስልክ ውስጥ በጣም ብዙ ኤሌክትሮኒክሶች አሉ። እዚህ ውስጥ ያሉ ኤሌክትሮኒክሶች በሙሉ የሚያገኙትን የኤሌክትሪካል ጉልበት ወደ የሚፈለገው ነገር ሊቀይሩት ይችላሉ ማለት ነው። ስለዚህ አንዱን ወደ ብርሃን፣ አንዱን ለምሳሌ ወደ ሙቀት መቀየር አስፈላጊ ሊሆን ይችላል። አንዳንዴ ደግሞ ለእይታ፣ አንዳንዱ ወደ ድምፅ ሊቀይሩ ይችላሉ ማለት ነው። ስለዚህ ከአንድ ፎርም ኦፍ ኢነርጂ ከኤሌክትሪካል የነበረውን ኢነርጂ ወደ ተለያየ ፎርምስ ኦፍ ኢነርጂ ሊቀይር ይችላል ማለት ነው። ሌላኛው ደግሞ የኤሌክትሪካል ስቶቭ ነው። እንደምታዩት እንግዲህ የኤሌክትሪክ ምጣድ አለ። የኤሌክትሪክ ምጣድም ደግሞ የኤሌክትሪክ ጉልበትን ወደ ምን ይቀይራል ማለት ነው? ወደ ሙቀት ጉልበት ይቀይራል ማለት ነው። ምክንያቱም እኛ የምንፈልገው ምኑን ነው? ሙቀቱን ስለሆነ ማለት ነው። ስለዚህ የኤሌክትሪክ ምጣድ ደግሞ ወደ ሙቀት ጉልበት ሊቀይርልን ይችላል ማለት ነው። ስለዚህ የተለያዩ ማቴሪያሎች አሉ ይህንን የኤሌክትሪካል ኢነርጂ ወደ ምንፈልጋቸው የተለያዩ አይነት ኤሌክትሪክ ወደ ምንፈልጋቸው የተለያየ አይነት ኢነርጂ መቀየር የሚችሉ ማለት ናቸው። ስለዚህ ይህንን ካየን እንግዲህ ከአንድ ፎርም ኦፍ ኢነርጂ ወደ ሌላኛው ፎርም ኦፍ ኢነርጂ እንደዚህ እንደሚቀየር ካየን፣ ከዛ በተጨማሪ ደግሞ ፓወር ምን ይለናል? አሁን አቅም ደግሞ ምንድን ነው? ፓወር ማለት ደግሞ ፓወር ኢዝ ኤነርጂ ትራንስፈርድ ፐር ሰከንድ ነው የሚለው። እዚህ ጋር በደንብ እዩት። እንግዲህ ፓወር የምንለው ወይም ደግሞ አቅም እያልን የምንጠራው ነገር ደግሞ እያንዳንዱ ጉልበት በእያንዳንዷ ሰከንድ ምን ያክል ፍሎ አድርጓል ወይም ደግሞ ምን ያክል ተላልፏል፣ በእያንዳንዷ ሰከንድ ውስጥ ምን ያክል ጉልበት ከአንድ ቦታ ወደ አንድ ቦታ ተላልፏል ወይም ወደምንፈልገው ፎርም ኦፍ ኢነርጂ ተላልፏል የሚለውን ነገር ማሳየት የሚችል ነገር መሆኑን እናያለን ማለት ነው። ስለዚህ ስለ ፓወር ወይም ስለ አቅም ስናወራ ምንጊዜም ማለት ፓወር ኢዝ ምንና ማለት ነው ኤነርጂ ትራንስፈር ኦቨር ታይም ቴክን ነው። ያ ማለት የተላለፈው የኤነርጂ መጠንን ከዚህ ወደዛ ለመተላለፍ የወሰደበትን ጊዜ ስናካፍል፣ ለምሳሌ አሁን በአስር ሰከንድ ውስጥ መቶ ጁል ጉልበት ተላልፎ ከሆነ ያንን መቶ ጁልን ለአስር ስታካፍሉ የምታገኙት 10 ጁል ፐር ሰከንድ የሚያክል አቅም ነበረ ማለት ነው። ስለዚህ በእያንዳንዷ ሰከንድ 10 10 እየሆነ የሚያልፍ ጉልበት መኖሩን የሚያሳየን ነገር መሆኑን ይነግረናል ማለት ነው። ስለዚህ ፓወር ሲባል ምንጊዜም ኢነርጂ እና ታይም እንደሚገናኙ በደንብ አድርጋችሁ መረዳት ይኖርባችኋል ማለት ነው። ከዚህ በተጨማሪ ደግሞ ፓወርን እንግዲህ ስንሰራ አሁን ለፓወር ፒ እንጠቀማለን፣ ለኢነርጂ ኢ እናደርጋለን፣ ለታይም ደግሞ ቲ እንላለን ማለት ነው። ስለዚህ ፒ ኢዝ ኢኳልስ ኢ ኦቨር ቲ ነው የምናደርገው በአጭሩ ለመጻፍ ስንጠቀም ማለት ነው። በኤሌክትሪካል ፓወር ጋር ስንመጣ ደግሞ የኤሌክትሪክን ፓወር የምትፈልጉ ከሆነ ከረንቱን በቮልቴጁ ነው የምታባዙት። ስለዚህ ከረንቱን በቮልቴጅ ካባዛችሁት ምንን ታገኛላችሁ ማለት ነው? የኤሌክትሪክ ፓወር ወይም ደግሞ የኤሌክትሪክ አቅምን ታገኛላችሁ ማለት ነው። ስለዚህ የኤሌክትሪክ ፓወር ማለት ከረንት ሲባዛ በቮልቴጅ መሆኑንም በደንብ ማየት መረዳት ይኖርባችኋል። እንደሚታወቀው ደግሞ ሬዚስታንስ፣ ቮልቴጅ እና ከረንት በተለያየ ሁኔታ ይገናኛሉ። በተለይ ኦሆምስ ሎው የሚል ቪዲዮ ካያችሁ እንግዲህ ኦሆምስ ሎው ላይ በደንብ አድርገው የሚያሳየን ስለዚህ አይነት ነገሮች ነው የሚሆነው። ያ ማለት ሬዚስታንስ ማለት ቮልቴጅን ለከረንት ስናካፍል የምናገኘው ነገር መሆኑን እንረዳለን። ከዚህ በተጨማሪ ደግሞ ከፈለግን እንግዲህ ከሶስቱ ሁለቱ ከተሰጠያ ቀያየር መፈለግ እንችላለን። ለምሳሌ ቮልቴጅንም ከፈለግን ሬዚስተርንና ወይም ሬዚስታንሱና አይን እናባዛለን። ስለዚህ ሬዚስታንስ ታይምስ ከረንት ሲሆን ቮልቴጅ ይሆናል። ከረንት ብንፈልግ ደግሞ ቮልቴጁን ለሬዚስተንስ በማካፈል ልንጠቀም እንችላለን ማለት ነው። እነዚህ ነገሮች ሁሉ አሉ። ስለዚህ
ፓወርን ስንፈልግ የኤሌክትሪክ ፓወርን በመንፈልግበት ጊዜ ኤሌክትሪካል ፓወር P is equal to I times V ከሆነ አሁን ይሄን ደግሞ በሌላ ፎርሙላ ልንጽፈው እንችላለን አይደል? I-ን በሌላ ፎርሙላ ልንጽፈው እንችላለን። ለምሳሌ አሁን እዚህ ጋር P is equal to I times ብለን V ማለት ደግሞ በR እና በI መግለጽ ብፈልግ ምንድን ነው ማረገው? ቮልቴጅ ማለት እኮ ቮልቴጅ ማለት ሬዚስታንስ ባዛ ከረንት አይደል? ስለዚህ R times I ማረግ እንችላለን አይደል? ስለዚህ ፓወሩን ስንሰራ ምን ሆነ ማለት ነው? I times R times I ሆነ ማለት ነው። ስለዚህ ስንት I-ዎች አሉ እዚህ ጋር? ሁለት I's አሉ ማለት ነው። ስለዚህ እነዚህ ሁለት አይ ስላሉን p = ምን ማለት ነው ማለት ነው r times i square ይሆናል። ያ ማለት r ሲባዛ i ሲባዛ በi ማለት ነው። ስለዚህ ፓወር ስፈልጉ አንድ ሰው ካረንትና ቮልቴጅ ከተሰጣችሁ ካረንትና ቮልቴጅን ታባዛላችሁ። ካረንትና ሬዚስታንስ ከተሰጣችሁ ደግሞ ሬዚስታንሱን ካረንቱን ሁለት ጊዜ አባዛታችሁ። ያ ማለት i square ታረጉታላችሁ። ሁለት ጊዜ እርስ በራሱ ታባዙና ካረንቱን ከሬዚስታንስ ጋር ስታባዙት ፓወር ማግኔት ትችላላችሁ ማለት ነው። አንድ አይነት ነገሮች ናቸው። ከዚህ በተጨማሪ ደግሞ power is equal to ብለን አሁን i-ን ደግሞ v-ን ከመቀየር i-ን ብንቀየርስ i ማለት ደግሞ ምንድነው ብለናል እዚህ ጋር current ማለት ደግሞ voltage over resistance አይደለ? ስለዚህ voltage over resistance አደረግነው። ከዛ voltage አለኝ። ከዛ ምንድነው ማለት ነው power ማለት v times v v square ከዛ ሲካፈል ለr አያችሁት? ስለዚህ power ፈልጉ ስትባሉ አሁን voltageውና resistanceው ከተሰጠኝ በቀጥታ ይሄን መጠቀም ይችላል። በቃ voltageውን square አረጋዋለሁ። voltageውን እርስ በራሱ እናባዛና ከዛ ለresistance እናካፈል power ይሆናል። ሬዚስታንስ እና ካረንት ከተሰጠኝ ደግሞ ካረንቱን ሁለት ጊዜ አባዛና እርስ በራሱ ከዛ ከሬዚስታንስ ጋር ሳባዛው ፓወር ይሆናል። ከዛ ካረንትና ቮልቴጅ ከተሰጠኝ ደግሞ ሁለቱን እርስ በርስ ካባዛዋቸው ደግሞ ምን አገኛለሁ ማለት ነው? ፓወር አገኛለሁ ማለት ነው። አያችሁት? ስለዚህ ልክ እንደዚህ ያደረግን መስራት እንችላለን። ፓወሩን ለማግኘት እነዚህ ነገሮች በሙሉ ልንጠቀም እንችላለን። ኦሆምስ ሎው ልንጠቀም እንችላለን። ከዛ ደግሞ እዚች ጋር ያገኘናትን ፎርሙላ ልንጠቀም እንችላለን ማለት ነው። ስለዚህ እንደየአስፈላጊነቱ አንዱን ካንዱ ጋር እየቀያየርን መስራት እንችላለን ማለት ነው። ስለዚህ ፓወር ለማግኘት ለማንኛውም እነዚህን ሶስቱን ነገሮች ያዟቸው። ካረንትን ከቮልቴጅ ጋር በማባዛት ወይም ካረንትን ስኩዌር አድርገን ከሬዚስታንስ ጋር በማባዛት ወይም ቮልቴጅን ስኩዌር አድርገን ከሬዚስታንስ ጋር በማባዛት ፓወር ማግኘት የሚቻል መሆኑን ኮዱ ማየት እንችላለን ማለት ነው። ይህ በደንብ ግልጽ እንዲሆንልን አንድ ኤግዛምፕል እዚህ ጋር ነው። አሁን ኤግዛምፕሉ ምንድን ነው የሚለን? A bulb uses 1000 joule of energy in 10 seconds ይላል። So what is the power ነው የሚለን። አሁን አንድ አምፖል ምንድን ነው የሚለን? አንድ አምፖል 1000 ጁል ጉልበትን በ10 ሰከንድ ውስጥ መጠቀም ቢችል፣ ስለዚህ በ10 ሰከንድ ውስጥ 100 ጁል 1000 ጁል የሚሆን ጉልበት ቢጠቀም ፓወሩ ምን ያክል ነው? አቅሙ ምን ያክል ነው እያለን ያለው። ስለዚህ ፓወር ማለት ኢነርጂ ኦቨር ታይም አይደለም እናደርገው። ስለዚህ ኢነርጂው 1000 ጁል ነው፣ ታይሙ ደግሞ 10 ሰከንድ ነው የወሰደበት። ስለዚህ 1000 ለ10 እናካፍላለን። አንዷ 0 በዚህ ትጻፋለች፣ ወይም 1000 ለ10 ብታካፍሉት 100 ይመጣል። 100 ጁል ፐር ሰከንድ። ጁል ፐር ሰከንድ ደግሞ እንደሚታወቀው ዋት መሆን ይችላል። ስለዚህ ፓወሩ 100 ዋት ይሆናል ማለት ነው። ጁል ፐር ሰከንድ ነው ዋት ያልነው። ስለዚህ በዛ መሰረት መስራት እንችላለን ማለት ነው። ያ ማለት የፓወር SI ዩኒት ዋት ስለሚሆን ዋትም ጁል ፐር ሰከንድ ብላችሁ ታስቀምጡት ትችላላችሁ። ብዙ ጊዜ ግን ዋት በሚለው ነገር ስለምናስቀምጠው ነው። ሌላኛው ደግሞ ሁለተኛ ጥያቄ እዚህ ጋር ነው። አሁን እዚህ ጋር እንደምታዩት እንግዲህ አንድ አምፖል አለን። አምፖል ውስጥ ለምሳሌ ፓኬጁን ካያችሁ አምፖል ስትገዙ ሱቅ ላይ የታችሁ የምታውቁ ከሆነ እላዩ ላይ የሚጻፍበት አለ። 40 ዋት ወይም 60 ዋት ተብሎ ሊጻፍበት ይችላል። ስለዚህ ይሄ ምን ማለት ነው የሚለውን በደንብ እንየው። አሁን እዚህ ጋር ምንድን ነው የሚለን? an electric lamp of 40 watt connected to 220 volt ይለናል። ስለዚህ ምንድን ነው እያለን ያለን? 40 ዋት አቅም ያለው አንድ አምፖል 220 ቮልት ካለው ኤሌክትሪክ ጋር ኮኔክት ቢያደርግ ይለናል። ከዛ ምን ይላል? ዋት ኢዝ ዘ ከረንት፣ ከረንቱ ምን ያክል ነው? ወይም ደግሞ ጅረቱ ምን ያክል ነው? የኮረንቱ ጅረት ምን ያክል ነው? ሁለተኛውስ ደግሞ ዋት ኢዝ ዘ ሬዚስታንስ ኦፍ ዘ ላምፕ ፊላመንት ይለናል። ስለዚህ ደግሞ ምንድነው እያለን ያለው? የዚህኛው አምፖል ውስጥ ያለችው ፊላመንት የምትበራዋ ነገር ምን ያክል ሬዚስታንስ አላት ነው ያለን። ስለዚህ ሬዚስታንስ እና ከረንት ነው የተጠየቅነው። እዚህ ጋር በደንብ ልብ አድርጉ። እንግዲህ አሁን እኛ ጋር እንግዲህ ቤታችን ውስጥ ያለው ቮልቴጅ ወይም ቤታችን ውስጥ ያለው ኮረንቲ ሲመጣ እንግዲህ 220 ቮልት ሆኖ ሊመጣ ይችላል ወደ ቤት በሚገባበት ሰዓት። ስለዚህ ከዛ ጋር ነው ኮኔክት የምናደርገው አምፖሉን። ኮኔክት ስናደርገው ደግሞ አምፖሉ ደግሞ የራሱ የሆነ 40 ዋት አለው ብሎናል። ስለዚህ ይሄ 40 ዋት ከተሰጠ ከረንቱ ምን ያክል ነው፣ ሬዚስታንሱ ምን ያክል ነው ተብሎ ነው የሚጠየቀው ማለት ነው። ስለዚህ ፓወር ተሰጥቶናል፣ ቮልቴጅ ተሰጥቶናል ማለት ነው። ስለዚህ ፓወር እና ቮልቴጅ ተሰጥቶ ከረንት ብንጠየቅ ፓወርን፣ ቮልቴጅ እና ከረንትን የያዙ ከዚህ ውስጥ የትኛዋ ናት ፎርሙላ ከሶስቱ አሁን በቀይ ከተሰሩት ከሶስቱ የትኛዋ ትሆናለች ማለት ነው? የመጀመሪያ፣ ሁለተኛ፣ ሶስተኛ የትኛው የምንጠቀም? የመጀመሪያው አይደለ? ፓወሩ ከዛ ቮልቴጅ ተሰጥቶናል፣ ከረንት ነው የተጠየቅነው። አያችሁ? ስለዚህ P is equal to I times V የምትለውን ብትጠቀም I ማግኘት ይችላል፣ ምክንያቱም ከሶስቱ ሁለቱ ተሰጥቶናል። ስለዚህ P is equal to I times V የሚለውን እንጠቀማለሁ። ስለዚህ P ፓወሩ 40 ዋት ነው፣ which is equal to 220 ሲባዛ በአይ ይሆናል። ስለዚህ 220 ሲባዛ በአይ ይሆናል። ከዚህ አይ ብቻ አንድ ቀር ይሄኛው እንደ 220 ይሄኛው እንደ 220
አካፍለን መስራት እንችላለን ማለት ነው። ስለዚህ ይሄንን አድርገን በመሰራበት ጊዜ ስንት ይመጣ ማለት ነው? ስለዚህ አይ ማለት የ220 በ220 ይጣፋን አይ ብቻውን ይቀራል። አይ ማለት 40 ዋት ሲካፈል 40 ዋት ሲካፈል ለ220 ቮልት ይሆናል። ስለዚህ 40 ሲካፈል ለ220 ስንት ይሆናል ማለት ነው? 40ን ለ220 ብታካፍሉት 0.18 ይመጣል። በካልኩሌተር አካፍሉት። ስለዚህ ይሄን ስንሰራ 0.18 ይሆናል። ዩኒቱ ምንድን ነው የሚሆነው? በኤስ አይ ዩኒት ስለሆነ ሁሉንም እየሰራን ያለነው መጨረሻ ላይ የምናገኘው በአምፒር ነው የሚሆነው። ስለዚህ ከረንት በአምፒር ነው ዩኒቱ መለኪያው ዩኒቱ አምፒር ነው። ስለዚህ 0.18 አምፒር ይሆናል ማለት ነው። ስለዚህ ይሄንን ካገኘን አሁን ደግሞ ሬዚስታንሱን እናገኝ። ሬዚስታንሱን ስናገኝ አሁን ሬዚስታንስ ፓወር ከረንትም ስላገኘን ሁለተኛው ፎርሙላ ልንጠቀም እንችላለን። ወይም ደግሞ መጨረሻ ላይ የተሰጠን ፓወር ኢዝ ኢኳልስ ምንድን ነው? ቪ ስኩዌር ኦቨር አር አይደለ? ቪ እና ፓወር ስለተሰጠን በቀላሉ ማግኘት እንችላለን። ከዚህም ውጭ ግን በምን መጠቀም እንችላለን? በኦሆምስ ሎ አይደለ? ኦሆምስ ሎ ምንድን ነው የሚለን? ሬዚስታንስ ኢዝ ኢኳልስ ምንድን ነው የሚለን? ቪ ኦቨር አይ አይደለ? ስለዚህ ቮልቴጁ ለከረንት ብናካፍል ሬዚስታንስ ማግኘት ስለምንችል ቮልቴጁ አለን 220 ነው። ከረንት አለን 0.18 ሰርተናል። ስለዚህ እሱን ለሁለት እንደዚህ ባርገን ብናካፍለው ምን እናገኛለን ነው የሚለው። ስለዚህ 220 ለ0.18 እናካፍል። እሱን በካልኩሌተራችሁ ስትሰሩት ወደ 1210 አካባቢ ይመጣል። መጨረሻ ላይ ዩኒቲ ኦም ነው የሚሆነው። በኤስአይ ዩኒትስ ኦፍ ሬዚስታንስ ነው እናስቀምጠው። ስለዚህ 1210 ይመጣል። 1210 ኦም ብለን ማስቀመጥ እንችላለን ማለት ነው። እንግዲህ እዚህ ጋር ካያችኋቸው ፎርሙላዎቹን አንዱን ካንዱ ጋር በምን አይነት ሁኔታ ማግኘት እንችላለን የሚለውንም በዛው በደንብ አድርጋችሁ መረዳት ትችላላችሁ ማለት ነው። ስለዚህ እዚህ ቪዲዮ ላይ ያየነው በደንብ እንግዲህ ኢነርጂ አይተና የስፔሻል ኤሌክትሪካል ኢነርጂን በመናይበት ጊዜ ከኤሌክትሪካል ኢነርጂ ወደ ሌላ ፎርምስ ኦፍ ኢነርጂ የሚቀይሩ የተለያዩ ማቴሪያሎችን ወይም መሳሪያዎችን አየን። ከዛ በኋላ ደግሞ እንግዲህ ፓወር ሲሰጠን ወይም ደግሞ የዛን የኤሌክትሪክ ፓወር እንዴት አድርገን ማግኘት እንችላለን የሚለው ነገር አይተናል። እሱን ስናደርግ ፓወር ስንፈልግ P is equal to I times V ልናደርግ እንችላለን። ከረንቱን ከቮልቴጅ ጋር ልናባዛ እንችላለን። ሬዚስታንሱን ከከረንት ስኩዌር ጋር ልናባዛ እንችላለን። ወይም ደግሞ የቮልቴጁን ስኩዌር ለሬዚስታንስ ብናካፍል ሁሉም ፓወሩን ይሰጡናል። አንድ አይነት እኩል ናቸው ማለት ነው። እነዚህ እንደምናገኝ አይተናል። ከዛ ውጭ ግን የኦሆምስ ሎውን በመጠቀም ደግሞ አር ኢዝ ኢኳል ቱ ቪ ኦቨር አይ የምትለዋን ተርም በመጠቀም አንዱ ከሶስቱ ከእንደዚህ አይነት ነገሮች ሲሰጥ ከሶስቱ ሁለቱ ከተሰጠ አንደኛውን በቀላሉ እንዴት ማግኘት እንደምንችልም አይተናል ማለት ነው። ስለዚህ የዛሬው ቪዲዮ ይህንን ይመስላል። ሰላም ቆዩ።